በሚር ክርስቲያኒቲ ሴስ ሉዊስ የሚያነሳው ክርስቲያኖች ሁሉ ሊኖራቸው የሚገባ መልካም ነገር አንዱ ተስፋ ነው። ሆፕ። ሴስ ሉዊስ ክርስቲያናዊ ተስፋ የተመሰረተው ዘላለማዊና ሰማያዊን መንግስት ወደፊት በመመልከት ላይ ነው ብሎ ያስረዳል። በርግጥ ለማያምኑ ሰዎች ይህ ልክ ላማለኝ በሰማይ ወጥቷንም አላይ እንደሚባል ቀቢጽ የሆነ ባዶ ህልም ነው። ስለሚመጣው መንግስት፣ ስለዘላለማዊው፣ ስለሰማይ ማሰብ። ነገር ግን ክርስቲያኖች ሁሌም የሚጠብቁት ዘላለማዊ የሆነ መንግስት አለ። የማይጠፋ የማይሻር የሰማይ ቤት አለን ብለን እናምናለን። ተስፋችንም የተመሰረተው በዚህ ላይ ነው። ታዲያ ይሄ ማለት ግን አሁን ስለምንኖርበት ምድር፣ አሁን ስለምንኖርበት ዘመን አያገባኝም ማለት ወይም ዓለም በቃኝ ማለት አይደለም። በታሪክ እንደምናየው ለዚህ ምድር በጣም ትልቅ አስተዋጽኦ ያበረከቱ በዘመናት ውስጥ የኖሩ ክርስቲያኖች ናቸው። ሐዋርያት የሮምን ምድራዊ ኤምፓየር ለወጡ። በመካከለኛው ዘመን የነበሩ ታላላቅ ክርስቲያኖች በጣም የሚነገርለትን መካከለኛውን ዘመን ገነቡ። በአንድ ወቅት የነበሩ የእንግሊዝ አማኞች ለብዙዎች ስቃይ ምክንያት የነበረውን የባሪያ ንግድ አስወገዱ። እነዚህ ሁሉ በዚህ ምድር ላይ በጎ አሻራቸውን ትተው ያለፉት ልባቸው ፈጽሞ በመንግሥተ ሰማይ ስለተያዘ ነበር። ክርስቲያኖች የሚመጣውን መንግሥት፣ ዘላለማዊን መንግሥት ማሰብ ሲያቆሙ በዚህ ምድር እርባና የለሾች ይሆናሉ። ልባችንን ግን በሰማዩ መንግስት፣ በሚመጣው ዘላለማዊ መንግስት ላይ ስንጥል ይህ ዓለም ይመረቅልናል። ግን ልባችንን በዚህ ምድር ላይ ስንጥል ከሁለቱም ያጡ እንሆናለን። ለብዙዎች ስለ መንግስተ ሰማይ ማሰብ፣ ስለ ዘላለማዊው ኑሮ ማሰብ ወይም መፈለግ ወይም መናፈቅ አስቸጋሪ ነው። ምክንያቱም በዚህ ምድር ላይ የምናገኛቸው ትምህርቶች፣ አኗኗራችን ሁሉ በምድራዊው ነገር ላይ ልባችንን እንድንጥል የሚገፉ የሚያስተምሩ ናቸው። ደግሞም በልባችን ውስጥ ያለ የሰማዩን ነገር የሚናፍቀውን ያን ድምፅ ብዙ ጊዜ አናጤነውም። ሴስ ሉዊስ በሁላችንም ልብ ውስጥ ለሚመጣው ነገር እንድንጓጓ የሚያደርግ ፍላጎት አለ ይለናል። ይህንንም ሲያስረዳ በእያንዳንዱ ሰው ልጅ ውስጥ ያለ ጥልቅ ፍላጎት አለ፣ ጥልቅ ጉጉት አለ፣ ጥልቅ መናፈቅ አለ። ይህንን መናፈቅና ይህንን ፍላጎት ጥሩ ስራ በማግኘት ልናረካው አንችልም። ወይ ጥሩ ስራ በመያዝ ወይም ጥሩ ትዳር በመመስረት ወይም የተሻለ ሀገር በመኖር ይህንን በሰው ልብ ውስጥ ሁሉ ያለ ትልቅ ናፍቆት፣ እርካታ መፈለግ ልናሟላው ልንመልስ አንችልም። አንዳንዴ ወይም እንደው ብዙ ጊዜም ማለት እንችላለን እጅግ የጓጓንለት በጣም መልካም መስሎ የታየንና ጥረን ግረን የያዝነው ነገር ከጊዜ በኋላ ሲሰለቸን፣ ልባችን ውስጥ ደግሞ እንደገና ሌላ ጉጉት፣ ሌላ ናፍቆት ሲፈጠር እናገኛለን። ለዚህ አለመርካት ምላሽ ለመስጠት የሰው ልጅ በዘመናት ውስጥ የተሄደባቸው ሁለት የተሳሳቱ መንገዶች አሉ ይለናል። አንደኛው የሞኞች መንገድ ነው። ይኸውም ያልረካነው ያገኘነው መልካም መስሎ ያጓጓንና የጨበጥነው ነገር በእርግጥ መልካም ባይሆን ነው ብለህ በማሰብ እንደገና ሌላ የተሻለ መልካም ነገር ፍለጋ በመሄድ ነው። በዘመናችን ያሉ ሀብታሞችን ብናይ ያገኙት ሁሉ ስላላረካቸው ሌላ እንደገና ለመጨመር ሲጥሩ እናገኛለን። ሌላ ሚስት ባገባ ጥሩ ትዳር ይኖረኛል ብለው ሌላ ፍለጋ ሲሄዱ እናገኛለን። ሌላ ሀገር ብኖር፣ የተሻለ ኑሮ ቢኖረኝ፣ ይህንን ያንን ብለውጥ እረካለሁ ብለው ሁሌ በመፈለግ ሁሌ በመሮጥ
እድሜያቸውን ያሳልፋሉ። ይሄ መኞች መንገድ ነው። ሁለተኛው ደግሞ ግራ የገባቸው የዋህ የሆኑ ሰዎች መንገድ ነው ይለናል። ይሄም በዚህ ምድር ላይ ፈጽሞ የምጓጓለት የተሻለ ጥሩ ነገር የለም በማለት እንዲሁ የዝም ብሎ መኖር የእለት ለኖር እለት ኖሮይን እንዲሁ ያለኝን ሁሉ ተቀብዬ የተሻለ ነገር ባለመናፈቅ የበለጠ ነገር ይመጣል እንደው የሚያረካኝ ደስ የሚያሰኝ ነገር አገኛለሁ ብሎ ባለመጓጓት እንዲሁ ዝም ብሎ መኖር ነው። አለመታደል ሆኖ እንዲህ ያሉ ሰዎች በህይወታቸው መጨረሻ ምናልባትም ከሞቱ በኋላ ለካ የተሻለ ነገር አለ ብለው ያያሉ። ይህ ግን ሁሉ ካለፈ ሁሉ ከተዘጋ በኋላ ይሆናል። ሶስተኛ ብሎ የሚያሳየው ሴስ ሉስ የክርስቲያኖችን መንገድ ነው። ክርስቲያኖች የሚያምኑበትን መንገድ ሴስ ሉስ በጣም በሚያስገርም መልኩ እንዲህ ብሎ ክርክሩን ያቀርባል። በሰዎች ልብ ውስጥ ጥሩ ነገር የመፈለግ ነገር መኖሩ፣ በፍጥሯን ሁሉ ውስጥ መናፈቅ መጓጓት መኖሩ መርካት እንዳለ ያሳያል ይላል። ይህንንም ሲያስረዳ ሕፃናት የሚርባቸው ምግብ የሚባል ነገር ስላለ ነው። ወይም ዳክዬ መዋኘት የምትፈልገው ውሃ የሚባል ነገር ስላለ ነው። ቡና መጠጣት የሚያምረን ቡና የሚባል ገራሚ ነገር ስላለ ነው። ታዲያ በዚህ ምድር ባለው ነገር ምንም የማይረካ ፍላጎት በልባችን ካለ ምን ማለት ነው? ሌላ የልባችንን ሁሉ ጥያቄ የሚመልስ ዓለም አለ ማለት ነው። ሁሉን ነገር ሊያረካን የሚችል ሌላ ዓለም አለ ማለት ነው። ታዲያ ይሄ ማለት እኛ የተፈጠርነው ዘላለማዊ ሆነ ሁሉ ጥያቄ የሚመለስበት ሁሉ ነገራችን የሚረካበት እፎይ ርፍ ደስ የምንሰኝበት ሌላ ዓለም አለ ማለት ነው። ታዲያ በዚህ ምድር የምናገኛቸው ነገሮች ሁሉ ሊያረኩን ካልቻሉ እንደውም ይበልጡኑ የበለጠ እንድናፍቅ የበለጠ እንድንጓጓ የበለጠ እንድንፈልግ የሚያደርጉን ከሆኑ በእኛ ልብ ሁሌ መናፈቅ ካለ ፍጹም እርካታ የሚገኘው በሚመጣው በዘላለማዊ ዓለም ነው ማለት ነው። ስለዚህ እንደ ክርስቲያን የህይወታችን ግብ መሆን ያለበት የሚመጣውን ሀገር ዘላለማዊን መንግስት መናፈቅና መጠበቅ እሱን በመጠበቅ መኖር ነው ማለት ነው። የእኛም ጥሪ የእኛም ትግባር ሌሎች ሁሉ ይህንን አገር ይህንን የሚመጣ ዘላለማዊ መንግስት እንዲናፍቁ ማስተማር ነው ማለት ነው። ይህን እንዲጠብቁ ማድረግ ማለት ነው። ሴስ ሉዊስ ክርስቲያናዊ ተስፋ የተመሰረተው እዚህ ላይ ነው ይለናል። መችስ ይሄ ለእኛ ዘመን በተለይ ምድራዊነት በጣም ለገነነበት ለእኛ ዘመን ጥሩ መልስ ነው። እግዚአብሔር የፈጠረን ሁሉ መልስ በሚያገኝበት ሁሉ እርካታ በሚሆንበት ደስታ ፍጹም ደስታ በሚሆንበት ዘላለማዊው በሆነው በሱ መንግስት እንድኖር ነው። ስለዚህ ሁሌም ናፋቂዎች ነን፣ ሁሌም ጠባቂዎች ነን።